የዘንድሮ ዓመት የተፈጥሮ ሀብት ስራችንን እንግዲህ ዛሬ እንደምታዩት በንቅናቄ ጀምረናል። በታይጫቢ ቀበሌ ባጥመና ተፋሰስ እንግዲህ በቀጣይ እንደ ወረዳ ባሉን በአጠቃላይ በ17 ቀበሌዎች በ38 ተፋሰስ ሁሉም ማህበረሰብ በነቂስ የካቲት አንድ ለመጀመር ያው ፕሮግራም ይዘናል። እሺ፣ የወረዳችን የተፈጥሮ ሀብት ስራ ዋናው ችግራችን የዘላቂነት ችግር ነው። እንግዲህ በሰራ ነው ልክ ዘላቂ በማድረግ ደረጃ እንደ ወረዳችን ሲታይ በእርግጥ እንደ ሀገር መሰረታዊ የሆነ ችግር ቢሆንም ወረዳችንም መሰረታዊ የሆነ ችግር ያለበት ነው። ዘላቂ ከማድረግ አኳያ እንግዲህ የተፈጥሮ ሀብትን ስራ በንቅናቄ እንደ ወረዳ መስራት የጀመርነው በ2003 ዓ.ም ጀምረን ነው። ከዚያ ጊዜ ጀምረን ባሉን 17 የገጠር ቀበሌዎች ወደ 90 አካባቢ የሆኑ ተፋሰሶች አሉ። ከነዚህ 90 ተፋሰሶች አሁን ዘላቂ ሆነው ለማህበረሰቡ ኢኮኖሚካሊ ተጠቃሚ እያደረጉ ያሉ የስራ እድል የፈጠሩ 25 አካባቢ ተፋሰሶች ነው ያሉ። ሌሎች የቀሩት ወደ 65 አካባቢ የምናያቸው ብዙ ችግር ያለባቸው ናቸው። ስለዚህ ወረዳችን ዋናው ችግር ህብረተሰቡን አነቃንቆ ማሰራት ሳይሆን የተሰራውን ስራ ዘላቂ የማድረግ ችግር አለብን። ስለዚህ በዚህ ዓመት ይህን ችግር ለመቅረፍ በትኩረት እንሰራዋለን ብለን የያዝነው ከመስራት ጎን ለጎን ዘላቂ ማድረግ ነው። ዘላቂ ስናደርግ የተፋሰስ ኮሚቴዎችን ማጠናከር፣ ቀበሌ ላይ ተቋም በመስራት ስራ በትኩረት እንሰራለን ብለን አልመን እየተንቀሳቀስን ያለንበት ሁኔታ አለን።